ሰላም ጤና ይስጥልኝ ተከበራችሁ የሃናና ዲስ ቤተሰቦች የከበረ ሰላምታ በያላችሁበት ይድረሳችሁ። እለተ ረቡዕ ረፋድ አነጋጋሪ አሳሳቢ መደመጥ የሚገባቸው የሚመጡን ፈጣን መረጃዎችን ይዘን ቀርበናል። በፈራሁን ሙጊዎች እንደቀጠሉ ናቸው። ህዋት በበረሃ ላይ እልህ አስጨራሽ ውጊያ እያደረገ ነው። አፋሮች አንሸሽም ብለው በጨበጣ ሳይቀር በረሃ ላይ እየተዋደቁ ነው። ህዋት ከፊት ሲቆርጥ አፋሮች ከኋላ አልፈው በመቆረጥ እጅግ ከባድ ውጊያ እያደረጉ ነው። አፋሮች ከታንክ እስከ ሞርታር ከባድ መሳሪያዎችን ከህዋቶች ማርኳል። ህዋትም በረሃ ላይ እጅግ አሰቃቂ ውድመት እያደረሰ ነው። በአፋር በረሃ ላይ በአድርቃይና በዋጃ አላማጣ ስላለው የውጊያ ሁኔታ ከግንባር የደረሰን አዳዲስ መረጃዎች በቀዳሚነት ወደ እናንተ እናደርሳለን። በዜና መረጃችን ህወሓት በሚስጥራዊ ድርድር ቅድመ ሁኔታው ፊልድ ማርሻል ብርሃኑ ጁላ ከስልጣን ከወረደ ከፌዴራሉ ጋር እደራደራለሁ ማለቱን ከአንድ ባለስልጣን መናገሩን፣ እንዲሁም አፋር ህወሓት ኢትዮጵያ ጅቡቲዋን መስመር ትንሿ የፍተሻ ኬላ የሆነችውን ሰርዶን እየተቃረበ መሆኑን መግለጹን እንመለከታለን። ሌላ ጥቃት፣ ሌላ ግድያ በጉጂ መፈጸሙን ደግሞ ምሽቱን በወጣ አሳዛኝ መረጃም ይዘናል። የእስራኤል ስለላ ድርጅት ሞሳድ የኢራኑን ደህንነት ሾልኮ የሰረገበት ሚስጥርም በዜና መረጃችን ተካትቷል። እስከ መጨረሻው እንዲከታተሉን እንጋብዛለን። በቅድሚያ ወደ ግንባር መረጃ። የቀጠለው እልህ አስጨራሽ ውጊያ በርሃሌ። ህዋት በበረሃ ላይ ከባድ ውጊያ አድርጎ የነበረ ቢሆንም እንዳሰቡት በረሃ ላይን አልፎ መንቀሳቀስ አልቻሉም። የአፋር ኃይሎች በበረሃ ላይ እጅግ ላስጨራሽ ውጊያ በማድረግ የህዋት ኃይሎችን ባሉበት አቁመዋቸዋል። ህዋቶች ታንክና ሞርታር በመጠቀም ቤቶቹን አውድመዋል፣ አቃጥሏል። የአፋር ኃይሎች የህዋትን የከባድ መሳሪያ ጥቃት ተቋቁሞ በቆረጣ በመግባት በርካታ የህዋት ኃይሎችን እርምጃ ወስዶባቸዋል። ብዙ ቁጥር ያለው ከባድና ዘመናዊ ጦር መሳሪያ ማርኳል። ዛሬ አዳሩን የአፋር ኃይሎች ታንክ፣ ሞርታር፣ ስናይፐርና ሌሎችንም በርካታ ዘመናዊ መሳሪያዎችን ማርኳል። የአፋር ኃይሎች 3 ሞርታሮችን ጨምሮ ከ30 በላይ ስናይፐሮችን፣ ዘመናዊ ጠመንጃዎችንና ታንኮችን ከህወሓት ማርከው ራሳቸውን አስታጥቋል። የህወሓት ታንክ ተኳሽ በቆረጣ ሲያዝ እጁን ለአፋር ኃይሎች በመስጠት ታንኩን አስረክበዋል። በተመሳሳይ አፋሮች ዛሬ ያደሩን 8 ሞርታር ተኳሾችን ገድለው 3 ሞርታር ማርኳል። ከ30 በላይ ስናይፐር፣ ከ18 በላይ ደግሞ መከላከያ ብቻ ይዞ የነበረ ጥቁሩን ዘመናዊ መሳሪያ ማርኳል። ይህን ዘመናዊ መሳሪያ በህወሓት ኃይሎች እጅ እንዴት ሊገባ እንደቻለ አይታወቅም። ምናልባትም ከመከላከያ ማርኮት ሊሆን እንደሚችል ተገምቷል። ህወሓት በአፋር ላይ ያለ የሌለውም ዘመናዊ መሳሪያ ተጠቅሞ ነው ወረራ ነው ያደረገው። አሁን ላይ የተማረኩት የህወሓት ታጣቂዎችን እንደሚናገሩት የአፋር ሚኒሽናቸውን እንደጨረሱና ከዚህ በኋላ በአፋር መቆየት ፍላጎት እንደነበራቸው ተናግሯል። በአፋር አሁንም በኮነባና በኤረብቲ ሰፋ ያለ ከባድ መሳሪያ ተኩስ አለ። የህወሓት ኃይሎች ኢትዮጵያን ከጅቡቲ ጋር በሚያገናኘው አራ መንገድ ላይ እንደሚገኝ የፍተሻ ኬላ መቃረባቸውን የአፋር ክልል መስተዳደር አስታውቆ ነበረ። መስተዳደሩ እንዳለው ህወሓት አዲስ በከፈተው ጥቃት በርካታ ሰላማዊ ሰዎችን ገድሏል፣ ሀብት ንብረት ዘርፏል፣ 300,000 ነዋሪዎችን ደግሞ አፈናቅሏል። አሁንም አፋሮች ከህወሓት ጋር እልህ አስጨራሽ ውጊያ እያደረጉ ይገኛሉ። በነገራችን ላይ ፕሬዝዳንት ሳህለወርቅ ዘውዴ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድና የናይጄሪያ ቀድሞ ፕሬዝዳንት ኦሊሴጉን ኦባሳንጆ ዛሬ አፋር ገብተዋል። ኦባሳንጆ ከሰሞኑ በወሎ ህወሓት ያደረሰውን ውድመት ተዘዋውሮ መመልከታቸው ይታወቃል። በሌላ በኩል የህወሓት ኃይሎች በሰሜን ጎንደር ወልቃይት አድርቃይ አካባቢ ትንኮሳ እያደረጉ ነው። ከአፋር ሲመለሱ ውጊያ ይከፍቱበታል ተብለው የሚጠበቀው የአድርቃይ ግንባር ነው። በአድርቃይ ዳሩን ከባድ መሳሪያ ሲተኩሱ አድረዋል። የህወሓት ኃይሎች በአድርቃይ ሰፋ ያለ ምሽግ እየቆፈሩ ሲሆን ዙ 23 ሳይቀር በምሽግ ውስጥ በመቅበር እየተዘጋጁ ነው። በተለይም አየር ኃይል የሚፈጽመውን ጥቃት መቀነሱን ተከትሎ ህወሓቶች እንደፈለጉ ምሽጎችን እያዘጋጁ ይገኛሉ። አየር ኃይል ትላንት በአፋር 2 ጥቃት ከማድረስ ውጪ በሌሎች ግንባሮች እርምጃ እየወሰደ አይደለም። ህወሓት በተመሳሳይ በራያ ቆቦ በኩልም ለወረራ እየተዘጋጀ ነው። በአማራ ክልል ጥንቃቄ የተሞላበት ስራ እየተሰራ ቢሆንም ከዚህ በላይ ትኩረት ያስፈልጋል ተብሏል። ህወሓት ለዳግም ወረራ እየተዘጋጀ እንደሚገኝ ጌታቸው ረዳ በግልጽ ተናግሮታል። በትግራይ ህዝብ ላይ ያለውን ችግር ለመፍታት ሰላማዊ መፍትሄው ቢፋጠን መልካም ነው። ካልተሳካ ግን ህወሓት በአጭር ጊዜ ውስጥ እርምጃ ለመውሰድ እንደሚገደድ ተናግሯል። ህወሓት እንዲህ አይነት ፕሮፓጋንዳ መንዛት ልማዱ ቢሆንም ጥንቃቄ ግን ከሁሉም የተሻለ ነውና ከበፊቱ የላቀ መደራጀትና ዝግጅት አስፈላጊ መሆኑን ለመናገር ሊቅ መሆን ያስፈልግም። ወደ ቀጣይ መረጃችን አለፈን። የህወሓት ታጣቂ ኢትዮ ጅቡቲ ዋና መንገድ ኬላ ሊቆጣጠር ከጫፍ ደርሷል። ታጣቂው ሰርዶ የፍተሻ ኬላ ተቃርበዋል ሲል አፋር ገለጸ። ህዝባዊ ወያነ ሓርነት ትግራይ በኢትዮ ጅቡቲ አውራ መንገድ ላይ ወደምትገኘው ሰርዶ የፍተሻ ኬላ መቃረቡን የአፋር ክልል መስተዳደር አስታወቀ። ሰርዶ ወደብ በሆነ ኢትዮጵያ ከጅቡቲ ወደብ ጋር በሚያገናኘው አውራ መንገድ ላይ የምትገኝ የፍተሻ ኬላ ናት። የሮይተር ዜና አገልግሎት የአፋር ክልል መስተዳደር መግለጫን ጠቅሶ እንደዘገበው ህወሓት በአፋር ክልል አዲስ በከፈተው ጥቃት የተፈናቀሉ ሰዎች ቁጥር 300,000 ደርሷል። መግለጫው እንደሚለው የህወሓት ታጣቂዎች በሚያስወነጭፉት ከባድ መሳሪያ በርካታ ሰላማዊ ሰዎች ተገድሏል። የተለያዩ ተቋማትና መኖሪያ ቤቶች ወድመዋል።
ተጠቂዎቹ በየደረሱበት አካባቢ የሚገኙ ሀብትና ንብረቶችን መዝረፋቸውንም መግለጫው አትቷል። አፋር ክልል ውስጥ የሚደረገው ጦርነት ወደ ትግራይ እየተላከ የእርዳታ እህል ለክልሉ ህዝብ እንዳይደርስ ማደናቀፉን የተባበሩት መንግስታት ድርጅት አስታውቋል። የአፋር ክልላዊ መንግስት መግለጫ እንደሚለው አሁንም በአምስት ወረዳዎችና አባላ ከተማ ውስጥ ውጊያው እንደቀጠለ ነው። ከቀናት በፊት ህወሓት አዲስ ጦርነት በከፈተባቸው መጋሌና ኮነባ በተባሉ ሁለት የአፋር ክልል አካባቢዎች በከባድ መሳሪያ በፈጸመው ጥቃት ከ300,000 የሚበልጡ ዜጎች መፈናቀላቸው ተገልጿል። አካባቢዎቹን በህወሓት ኃይሎች ቁጥጥር ስር መዋላቸውን የአፋር ክልል ኢኮኖሚኬሽን ቢሮ ኃላፊ ለዶቼ ቬሌ ተናግሯል። በአፋር ክልል ዳግም ያገረሸውን ጦርነት አስመልክቶ ከፌዴራል መንግስት መረጃ ለማግኘት ያደረገው ጥረት እንዳልተሳካ የዜና ምንጩ አመልክቷል። መንግስት በሽብርተኝነት የፈረጀው ህወሓት በአፋር የጀመረውን ጦርነት እንዳይስፋፋ ለማድረግ ጥረት እየተደረገ መሆኑን እየተገለጸ ባለበት በዚህ ጊዜ አዲስ ጥቃት የተከፈተባቸው ሁለት አካባቢዎች በህወሓት ታጣቂዎች መያዛቸው ተመልክቷል። ህወሓት የሰርዶ ኬላን በመያዝ የኢትዮ ጅቡቲ መስመርን በማስተጓጎል ለድርድር ኃይል አገኛለሁ ብሎ እንደሚያስብም ተጠቁሟል። ወደ ቀጣይ መረጃችን ስናልፍ ህወሓት ብርሃኑ ጁላ ከስልጣን ከወረዱ እደራደራለሁ ማለቱ ተነገረ። የኢትዮጵያ ባለስልጣን ህወሓት ለተኩስ አቁም ያቀረበው ቅድመ ሁኔታ ተቀባይነት የለውም ሲል ተደመጠ። ይህ መደበኛ ንግግሮች ከጀርባ መኖራቸው ተረጋገጠ። በደብረ ጽዮን ከሚመራው አካል መንግስት ንግግር መቀጠሉ ባለስልጣኑን እየተነገረ ሲሆን ህወሓት ለተኩስ አቁም ያቀረባቸው ቅድመ ሁኔታዎች ፈጽሞ ተቀባይነት የሌላቸው ነው ሲል ተደምጧል። ለተኩስ አቁም አሁንታዊ የሆነ ምልክት መኖሩን ባለስልጣኑ መናገራቸውን የሱዳን ፖስት ዛሬ አስነብበዋል። ባለፈው ሳምንት ደብረጽዮን ለቢቢሲ እንደተናገሩ ቡድኑና የጠቅላዩ መንግስት ባለፈው ሰሞኑን ንግግር ለማድረግ መሞከሩን ገልጾ ነበረ። ከምንም አይነት ድርድርና ንግግር በፊት ግን ህወሓት ተኩስ እንዲያቆም ቅድመ ሁኔታ ማስቀመጡን ተናግሮ ነበረ። ደብረጽዮን በመንግስትና ህወሓት መካከል መልእክት መላላኩን መሻሻል አሳይቷል ሲልም ተደምጦ ነበረ። ታዲያ ቅድመ ሁኔታ ብለው ያስቀምጡት ህወሓት የቀደመ አቋሙን ፈጽሞ ያለቀቀና ጦርነቱን እኛም እነሱም ማቆም አለባቸው፣ የእርዳታ በር የግድ መከፈት አለበት፣ የራሱን ህዝብ እያሰቃየ ያለ መንግስት ነው ያለን ሲሉ ተደምጦ ነበረ። ታዲያ ሱዳን ፖስት ትላንትና እናገርኳቸው ያለው በመንግስት በኩል ያሉ ባለስልጣናት ህወሓት በሚስጥር ያቀረባቸው ቅድመ ሁኔታዎች አንዱ የወታደሩ የአርሚ ቺፍ ማለትም ብርሃኑ ጁላ ከስልጣኑ ከተነሳ የሚል መደራደሪያ ሀሳብ አለበት። ይህንን መቼም የማይሆን እውነታን ያልተመረኮዘ ሲሉ የባለስልጣኑ አጣጥሎታል። መንግስት ለመነጋገር ክፍት ሆኖ ሳለ እንዲህ አይነት የማይተገበር እውነታ ላይ ያልተመሰረተ ቅድመ ሁኔታ አሁን ላይ ያለውን የንግግር ጫፍም ይዞት የሚጠፋ ነው ሲሉ መናገራቸውን የሱዳን ፖስት አስነብበዋል። በቀጣይ መረጃችን ኦሊሴጉን ኦባሳንጆ ሰመራ ገቡ። ዛሬ ለቡ የካቲት 2 ቀን 2014 የናይጄሪያ ቀድሞ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴጉን ኦባሳንጆ አፋር ክልል ሰመራ ከተማ ገብቷል። ኦባሳንጆ ሰመራ ሲገቡ የአፋር ክልል ፕሬዝዳንት አወል አርባ፣ የክልሉ ከፍተኛ አመራሮች፣ የአገር ሽማግሌዎችና የሃይማኖት አባቶች በሰመራ ሱልጣን አሊ ሚራ ሃምፍሬ አየር ማረፊያ አቀባበል አድርጎላቸዋል። ልዩ መልእክተኛ ከትላንት በስቲያ በኮምቦልቻ ከተማ ተገኝተው በህወሓት ቡድን ጉዳት የደረሰባቸውን የኮምቦልቻ ፖለቲክና ሙያ ማሰልጠኛ ኮሌጅና ኮምቦልቻ ጠቅላላ ሆስፒታልን መጎብኘታቸው ይታወሳል። በኦባሳንጆ ወሎ መገኘት የህወሓት አክቲቪስቶችን ማበሳጨቱን ትላንትና አንስተን ነበረ። ህወሓቶች የአማራ አመራሮች እንደገመት ነው ያልተፈጸመ የሌለ የጅምላ ግድያ መቃብር አዘጋጅተው ለቺፍ ኦባሳንጆ አሳይቷል። ወደመ ብሎ ያሳዩት ኢንዱስትሪ መሆነ የሪፖርት ውሸት ነው። የኢንዱስትሪው እንዴት በሳምንት ትምህርት ይጀምራል ሲሉ መደመጣቸውን መረጃ ደርሰን ነበረ። ኦባሳንጆ አሁን ላይ በሁለተኛ ዙር የወረራው ጥን የአፋርን ህዝብ እየገደለ እያፈናቀለ ያለው ህወሓት ትኩስ ወንጀሎች ጠባሳዎችን እንደሚጎበኙ እውነታውን እንደሚመለከቱ ይጠበቃል። ከኦባሳንጆ ጋር ፕሬዚዳንት ሳህለወርቅ ዘውዴና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድና ልዑካን ቡድኖች ሰመራ መግባታቸው ታውቋል። ወደ መጨረሻው መረጃችን አለፈን። ሞሳድ የኢራንን ጠንካራ ደህንነት ሾልኮ የገባበት ሚስጥር ወጣም። እንደ አውሮፓውያን አቆጣጠር በጥቅምት 2020 ታዋቂው ኢራናዊ ኒኩሌር ሳይንቲስት ሞሴን ፋክሪዛደ ሊጓዝበት የነበረው መኪና ጋየም። በሰው ሰራሽ ክህሎት ወይም አርቲፊሻል ኢንቴሊጀንስ አማካኝነት በረቃ ቁጥጥር ከሚደረግበት መትረየስ በተተኮሰ ጥይትም ተገደለ። ጉዞ ላይ ባለ መኪና ውስጥ የተሳፈረን ኢላማ ከሌሎች ሰዎች ለይቶ በዚህ መንገድ መግደል እጅግ ጠንካራ የስለላ ክህሎትን ይጠይቃል። ሳይንቲስቱ ከተገደለ በኋላ የኢራን የደህንነት ኃላፊ ማህሙድ አልቪ ይህንን መሰል ጥቃት ሊሰነዝር እንደሚችል ማስጠንቀቂያ ሰጥተው እንደነበረ ተናግሯል። ግድያው ከመፈጸሙ ከሁለት ወራት በፊት ሳይንቲስቱ በተገደለበት ስፍራ አንዳች ጥቃት እንደሚደርስ ኃላፊው እንዳሉት ግድያው የተፈጸመው በሀገሪቱ ጦር ሰራዊት አባል ሲሆን የደህንነት መስሪያ ቤቱ ደግሞ በወታደራዊ ኃይል ውስጥ ለመንቀሳቀስና እርምጃ ለመውሰድ አይችልም። ኃላፊው በቀጥታ ባይናገሩም በተዘዋዋሪ ተጠያቂ ያደረጉት በኢራን እስላማዊ የአብዮታዊ ዘብ ጓድ ወይም ኢስላሚክ ሪቮሉሽን ጋርድ ኮር ውስጥ ያለ ሰርጎ ገብ ነው።
ይህ ቡድን በኢራን እጅግ የተከበረ ወታደራዊ ስብስብ ነው። የደህንነት ኃላፊው እንደሚሉት ለሳይንቲስቱ ግድያ ተጠያቂ የዚህ ቡድን አባል የሆነ ግለሰብ ከሆነ ያ ሰው የቡድኑ ከፍተኛ አመራር ደረጃ ሳይደርስ አይቀርም። ይህ ሰው ከደህንነት ኃላፊው የተሰጠውን ጥቆማ ችላ ብሎ ጥቃቱ በታቀደው ቀን ቦታና ሰዓት እንዲከወን መንገድ ጠርጓል። ሟቹ ሳይንቲስት የኢራን እስላማዊ አብዮታዊ ዘብ ጓድ አባል እንደነበር ይነገራል። በእርግጥ የኢራን መንግስት የቡድኑን አባላት ዝርዝር ለህዝብ ይፋ አያደርግም። በቴህራን በሚገኘው ኤርቪን እስር ቤት የሚገኝ የቢቢሲ ምንጭ እንደጠቆመው ለውጭ ሀገራት በመሰለል የተቀራጠሩ የቡድኑ ከፍተኛ አመራሮች በእስር ቤቱ ታግቷል። በዚህ ቡድን የውጭ ሀገራት ቅርንጫፍ ውስጥ ይሰሩ የነበሩ የቀድሞ ደህንነት ባለሙያ ለቢቢሲ እንደገለጹት በውጭ ሀገራት ባሉ በበርካታ የኢራን አምባሳደሮች እንዲሁም የቡድኑ አባላት ላይ መረጃ ሰብስበዋል። ይህ መረጃም እነዚህ ግለሰቦች ከሴቶች ጋር ያላቸውን ግንኙነት ይጨምራል። ከሴቶች ጋር ስላላቸው ግንኙነት የሚሰበሰበው መረጃ ኋላ ላይ ኢራናዊን ከውጭ ሀገር አሰላዮች ጋር እንዲተባበሩ ጫና መፍጠር ይሆናል። እንደ አውሮፓውያን አቆጣጠር በ2018 ከቴህራን በ30 ኪሎ ሜትር ርቀት ላይ በሚገኝ የኢንዱስትሪ ቀጠና ውስጥ ያለ መጋዘን በበርካታ ሰዎች በድንገት ተወረረ። መጋዘኑ ጥሶ የገቡ ሰዎች ውድ ዕቃ የተቀመጠባቸውን ሳጥኖች መርጠው ቁልፋቸውን አቀለጡ። ከሰባት ሰዓት ባነሰ ጊዜ ውስጥ በመጋዘን ውስጥ ከነበሩት 32 ሳጥኖች 27ቱን ቁልፍ ሰበሩ። ከዚያም ከባድ የኒውክሌር ሚስጥር የያዙ ሰነዶች መዝበሮ ተሰወሩ። ዘረፋው በኢራን ታሪክ እጅግ አሳፋሪ ቢሆንም የኢራን መንግስት ስለ ጉዳዩ ብዙ ከማውራት ተቆጠበ። ከዘረፋው ከሶስት ወራት በኋላ የተዘረፉ ሰነዶች ከኢራን 2000 ኪሎ ሜትር ርቀው ቴላቪቭ እስራኤል ተገኙ። ያን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተዘረፉትን ሰነዶች አስጎበኙ። ሰነዶቹ የሞሳድ ኦፕሬሽን ውጤት እንደሆኑ በይፋ ተናገሩ። ኢራን ባለስልጣናት ግን እነዚህ ሰነዶች ሐሰተኛ እንደሆኑና የኢራን መጋዘን እንዳልተዘረፈ አስተባበሉ። ነሐሴ 2021 ላይ የኢራን ፕሬዝዳንት ሐሰን ሮሃኒ በመጨረሻ ስልጣን ቀናቸው እስራኤል የኢራንን የኒውክሌር ሰነዶች ዘርፋ ለቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ እንዳሳየች አመኑ። ኔታንያሁ በ2018 የተሰረቁትን የኢራን ሰነዶች ሲያስጎበኙ የኒውክሌር ሳይንቲስቱ ሞሴን ፋክሪዛደ በኢራን ሚስጥራዊ ኒውክሌር ማብላያ ከሚያስገነቡት ዋነኛው መሆናቸውን ተናግሯል። ዶክተር ሞሴን የሚለውን ስም እንዳዘነጉ ሲሉም ኔታንያሁ ተደምጧል። ይህን ካሉ ከሁለት ዓመታት በኋላ ሳይንቲስቱ ተገደለም። ባለፉት ሁለት አስርት ዓመታት ብዙ የኢራን ታዋቂ ኒውክሌር ሳይንቲስቶች ተገድለዋል። የኢራን ኒውክሌር ማብራሪያ ፋብሪካዎች ስራቸውን የሚያስተጓጉል ስውር ጥቃት ተሰንዝሮባቸዋል። ኢራን እስካሁን ድረስ ጥቃት አድራሾቹን ወይም አቀናባባሪዎቹን መያዝ አልቻለችም። የጸጥታ ኃይሏም ጥቃቶቹን ማስቆም ተስኖታል። ከእስራኤል መከላከያ ጦራት የወጡት የቀድሞ አመራር አኖስ ጊላድ እስራኤል ስለ ሞሳድ መረጃ የማሰጠው ምክንያት ስላላት ነው ይላሉ። መረጃን ይፋ ማድረግን እቃወማለሁ። መተኮስ ካስፈለገ ዝም ብሎ መተኮስ ነው፣ አታውሩ፣ ተኩሱ ብለዋል አሞስ። ጨምሮም ሞሳድ የሚታወቀው ብዙ በማይወራላቸው ድንቅ ኦፕሬሽኖች ነው ሲሉ ተናግሯል። የቀድሞ የኢራን አመራሮች ሞሳድ በኢራን የጸጥታና ደህንነት ክፍል እስከ ከፍተኛ አመራሮች የሚደርስ መዋቅር ዘርግቷል ብሎ ይሰጋሉ። የቀድሞ ኢራን ደህንነት ሚኒስትርና የሮሃና የአማካኝ አሊ ዩኒሲ ከዚህ ቀደም ባደረጉት ቃለ ምልልስ ሞሳድ በኢራን ውስጥ ያለው መዋቅር እስከ ከፍተኛ አመራሮች ስለሚደርስ እያንዳንዱ የኢራን ባለስልጣን ለህይወቱና ለደህንነቱ መፍራት አለበት በማለት ማስጠንቀቂያ ሰጥቷል። የተከበራችሁ የናና ዲሲ ዩቲዩብ ቻናል ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።